ስሙኝ የኢትዮጵያ ወንዶች፣ እኔ አሁን በዚህ ሰዓት ድንግል ነኝ። ስለዚህ ደግሞ ድንግልናዬን መሸጥ ፈለግኩኝ። ስንት ትገዙኛላችሁ? ለውጭ ዜጋ አልሸጥም፣ ለኢትዮጵያ ወንድ ብቻ ነው መሸጠው። ስለዚህ ስንት ትገዙኛላችሁ? ተስፋ ቆራጮች ማለት ነው። ለማን ነው እናንተ ተስፋ የምትቆርጡት? ለማን ብላችሁ? አውልታ አንዲቷ መዳም ጋር ተጣልታ ከፎቅ ላይ ላይ ነፍሷ ለቀቀች። ያቺን ለመሞት ነው የፈለገችው፣ ግን አልሞተች። እቺኛችን ደግሞ ራሷን እንዲህ አርጋ አጠፋች ማለት ነው። ለማን ነው ተስፋ የምትቆርጡት? ከሀገር የወጣችሁት እኮ ተስፋ ለመቁረጥ ሳይሆን ተስፋ አንድ ቀን ይሞላል ብላችሁ አስባችሁ። ሁሉም ነገር መቻልና ማሳለፍ፣ የማያልፍ ነገር የለም፣ አንድ ቀን ያልፋል። ስለዚህ ባካችሁ እህቶቼ በቃ ተስፋ መቁረጥ አያስፈልግም። የምን ተስፋ መቁረጥ ነው? ለማን ብለሽ መጀመሪያ ራሳችሁን ውደዱ። ራሳችሁን ጠልታችኋል እንዴ? እናንተ ራስ ከሀገር ስትወጡ ራሳችሁን ጠልታችሁ ነው? መጀመሪያ ራሳችሁን ከወደዳችሁና ራሳችሁን ከሆናችሁ ማንንም ለማንም ለምንም ብላችሁ ራሳችሁን አታጠፉ። ለምን ብላችሁ ነው ራሳችሁን የምታጠፉ? ተስፋ አትቁረጡ ነው የምላችሁ። ዛሬ ነገም ተስፋ አለን። በተስፋ ነው ሁሌ እኛ የምንኖረው። ምንም ነገር ቢፈጠርም ቢደረግም ተስፋ ጥያቄ ምንድን ነው? የትግራይ ልጆች ማለት ነው አሁን ቁልቋላ የሚሏችኋል፣ ቅማላ የሚሏችኋል። እንደዛ ሲሏችሁ ግን ትናደዳላችሁ። ሌሽ ምን ችግር አለው? ምንም ያናድ ነገር አለ? እኛ እኮ ኢትዮጵያዊን ሶሪ ያኔ በድሮ እያልኳችሁ ነው። በድሮ ኢትዮጵያ እንደነበር ላስታውሳችሁ። አሁን ቁልቋል ካልሽ እናንተ አገር በብዛት ቁልቋል ሊያበቅል ይችላል። መድሪ አላውቅም ግን እኛ ጋር አሁን የፈለግሽውን ብትዘሪ ያበቅላል። ግን ማንካ ቁልቋል አለ፣ ቁል ኖርማል ቁልቋል አለን፣ ሁሉም አለን። ቅማል ብትይ አሁን ቅማል ሞልቷል። የዓለሚቱ ቅማል ሞልቷቸዋል። አሁን እዚህ ራሱ ምሊያን አላቸው፣ እዚህ አረቦች ራሱ ማለት ነው። አሁን ብትይ በልጅነቴ ቅማል ነበርኩ፣ ቅማላም ነበርኩ። እውነቴም ቅማል ነበረኝ። እናቴ እድሜዋን አርዝምልኝና ሀቢብቲ እና ቀምላኝ አጥባኝ ሁሉን ነገር ነበር ትምህርት ቤት የምንሄደው። ስለዚህ ምንም እንትን የሚለው ነገር የለም፣ ሁሉም አለው። ቅማልም ቁልቋልም የሚያናድ ነገር የለም ለማለት ነው። እናቴ ሀበሻ እኮ ነን እኛ፣ ያስተሳስርናል። አያ ሲሏችሁ ለምንድን ነው የምትቆጡት ብላችኋል። ምንም የሚያስቆጣው ነገር የለም። ምክንያቱም አህያ እንስሳ ነው፣ እኛ ደግሞ ኢንሳን ነን። ኢንሳን ሰው ነን አይደለ እንዴ? ስለዚህ አህያ ያሉን በመሰላችሁ ጎበዝ ስለሆነ ነው፣ ቻይ ስለሆነ ነው። አህያ ምታው፣ ደብድበው፣ የፈለግከውን ያክል አሸክመው ይችላል። ጎበዝ ነው። ገብታችኋል? እኛም እኮ እንደዛው ነን። ይመቱናል፣ ይገሉናል፣ ይወቅሱናል፣ እንችላችኋለን። አገራችን ኢትዮጵያ ትኑር፣ ኢትዮጵያ ትቅደም ከማለት ወደኋላ አንልም። ወደፊት ነው የምንሆነው። ገብታችኋል? ያ ሁሉ እንችላለን። ስለዚህ በጥቅሉ ቻይዎች ነን። ልክ እንዳያችሁ ይችላሉ፣ ጀግና ናቸው ለማለት ያክል ነው። በዚሁ አጋጣሚ አህያ ተወዷለን እና ምንም እንትን የሚለው ነገር የለም፣ የሚያስቆጣ ነገር የለም። እንደውም ጥሩ ነገር ነው። ቻይ ነን፣ ጎበዞች ነን።